ሰላም እንደምን ቆያችሁልን? ዛሬ ተከታዩን ክፍል ይዘንላችሁ ቀርበናል። ባለፈው ካቆምንበት ሞራል ኢንቱዊሽን ኤንድ ክሪቲካል ሪዝኒንግ ላይ ሁለት አይተን ታይፕ ኦፍ ሪዝኒንግ እና ራሽናላይዜሽን አይተን አቆመን ነበር። ዛሬ ባለፈው ካቆምንበት እንቀጥላለን። ኢቲክስ ኤንድ ሪሊጂየስ ፌዝ ከሚለው እንቀጥላለን። እናንተም ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። አዲስ መረጃዎችን ትምህርታዊ መረጃዎችን እንደለቀቅን እንዲደርሳችሁ ማለት ነው። እንዲሁም መጨረሻ አካባቢ ቪዲዮውን ከተመቻችሁ ላይክ እንዲሁም ለጓደኞቻችሁ ሼር በማድረግ ኢቲክስ ኤንድ ሪሊጂየስ ፌዝ እዚህ ሞራል ኢንቱዊሽን እና ኢቲካል ጀጅመንት ላይ እንደ አንድ ኮንቴንት እንደ አንድ ይዘት እንይዘዋለን ማለት ነው። ሁለቱም አይተን ነበር ባለፈው እንደ ጀነራል ታይፕ ኦፍ ሪዝኒንግ ሶስት አይነት ሪዝኒንግ እንዳለና ራሽናላይዜሽን አንድ ነገር ለዛ ነገር ምክንያታዊ መሆን ሪዝን ማቅረብ ከሚለው ተነስተን ሁለቱም አይተን ነበር ማለት ነው። ዛሬ ደግሞ ኢቲክስ ኤንድ ሪሊጂየስ ፌዝ there is another important argument that people use when making ethical arguments religious phase ብዙ ጊዜ ኢቲካል አርጊውመንት ሲፈጥሩ እና ዲሳይድ ሲያደርጉ ይሄ ልክ ነው ልክ አይደለም ሲሉ የሚጠቀሙት ይሄ ሪሊጂየስ ፌዝ አለ ማለት ነው። ከሃይማኖታቸው ደረጃ ኤቲስት ሳይወክል ወይ ደግሞ ሃይማኖት የሌላቸው ሰዎች ሳይወክል ብዙ ጊዜ ሃይማኖት ያላቸው እምነትን የሚከተሉ ሰዎችን አርጊውመንታቸው ላይ እንደ አንድ ኢምፖርታንት አድርጎ እንደ ወሳኝ ነገር አድርጎ የሚጠቀሙት ይሄ ሪሊጂየስ ፌዝ ነው ማለት ነው። for many people morality and religious phase go hand in hand almost ማለት ይቻላል ሃይማኖትና ሞራሊቲ ለብዙ ሰዎች እንደ እጅ ለእጅ ነው ማይነጣጠሉ ነገር ኢንዲቪዚብል አድርጎ ይወስዳል። ይሄ ነገር ሞራል ነው because it is allowable or permissible in my religion ይሄ ነገር ልክ ነው በሃይማኖት ስለተፈቀደ ይሄ ነገር ልክ አይደለም ሪዝኑ ወይም ደግሞ ፋክቱ ጀጅ ማያደርጉበት መንገድ አንዱ ይሄ ነው ማለት ነው። ሃይማኖት ነው ስለዚህ ሃይማኖቱ ስለተፈቀደ ይሄ ሞራል ነው ብሎ የሚወስዱበት ብዙ አጋጣሚዎች አሉ። rather than relying on rational argument some people view action as being right or wrong in terms of whether they are commanded by God ምክንያቱም በፈጣሪ የታዘዘ ነገር ነው ይሄ ፈጣሪ ያዘዘን ነገር ነው ከሚለው ጋር አንፃር ተነስተው ራሽናሊ ቫሊድ ሪዝን ማቅረብ ይሳናቸዋል ማለት ነው። እዛ ነገር ቫሊድ ነው ይሄ በዚህ ሪዝን ነው ብሎ የማይወስድበት አጋጣሚ አለ በኢቲክሱ አረዳድ ማለት ነው። የኢቲክስ አረዳድ ከሆነ የፊሎሶፊካል አፕሮች ከሆነ ይሄ ከልክ እንደወረደ መቀበል ልክ እንዳልሆነና ሪዝን ማቅረብ ለዛ ነገር ከመቀበል በፊት ሪዝን ማቅረብ እንደሚያስፈልግ ያምናሉ ኢቲካሎች ወይ ደግሞ ፊሎሶፊካል አፕሮች ማለት ነው። ስለዚህ በዚህ አፕሮች አሁንም የሪሊጂየስ ፌዝ ላይ አርጊውመንት ያ የምንፈጥረው አርጊውመንት ነው ውሳኔ ሪዝን ማቅረብ እንዳለብን ራሽናላይዝ መሆን እንዳለብን ፎከስ ያደርጋል ማለት ነው። ሌላኛው ቴስቲንግ ሞራል አርጊውመንት አንድ ለምንፈጥረው አርጊውመንት ኢትስ ሞራል ኦር ኖት ኢትስ ኮሬክት ኦር ኖት ብለን ስንወስን ቴስት ማድረግ ማለት ነው። እንዴት ቴስት እናደርጋለን? we have an idea of what we think is right based on our experience our ethical presumptions and we explain those ideas to other people based on our feeling intuition and reasons ብዙ ጊዜ የራሳችን ሐሳብ ይኖረናል what we think is right እኛ የምናስበው ነገር right ልክ ነው ብለን የምንወስድበት አጋጣሚ ይኖራል by what based on የምናደርገው our experience ከልምዳችን አንፃር ማለት ነው። ይሄ ነገር ስለሰራሁበት ብዙ ጊዜ ስለሰራሁበት አዋጭ ስለሆነ ይሄ ልክ ነው ይሄ መስራት አለብን ብለን presumption ማለት ነው እና ከኤክስፒሪየንስ አንፃር ማለት ነው። and we explain those ideas to other people ይህ አይዲያችን ደግሞ ከኤክስፒሪየንስ አንፃር ልክ ነው ብለን እንወስዳለን። ከዛ ሌሎችን ደግሞ ኤክስፕሌን የምናደርግበት ጊዜ አለ ማለት ነው። ልክ ነው ይሄ ነገር ሪዝን የምናደርግበት መንገድ ይኖራል ማለት ነው። but እውነታው ይሄ ላይሆን ይችላል። it is important and useful to develop the ability to test your own argument ስለዚህ አሁን እዚህ ጋር ቴስቲንግ ሞራል አርጊውመንት ላይ ሞር ፎከስ የሚያደርገው ምንድነው ዴቨሎፕ ማድረግ አለበት ኤቢሊቲን ዴቨሎፕ ማድረግ አለበት ምን to test your own argument ራስ የምትፈጥረው አርጊውመንት ቴስት ማድረግ አለበት the ability to test ሊኖር ይገባል ቴስት የማድረግ ችሎታ ሊኖር ይገባል በኋላ ቴስት የምናደርግባቸው መሰረታዊ ነገሮችን እንመጣባቸዋለን
those of others ሌሎችም ቢሆን እንደዛው both to address the dilemma that occur in our personal life dilemma የሚባለው ነገር ውዝግብን ለማስወገድ ማለት ነው our communities and the organization for which we work ኮሚኒቲ ላይ ቢሆንም እንዲሁም ስራ ቦታ ላይ ብንሆንም ራሱ ያን ዲሌማ ኔጌቲቭ ወይ ፖዚቲቭ ብለን ከመጨቃጨቅ ይልቅ ሪዝን በማቅረብ ማለት ነው ይሄ ከልምዴ ጋር አንፃር ልክ ነው ብለህ ለራስ ከመቀበልና ለሰዎችን ከመንገር በፊት ዲቨሎፕ ማድረግ አለበት ቴስት የምታደርግበት መንገድ ማለት ነው ምን አይነት ሜቶዶች አሉ ሶስት ዋና ሜቶዶች አሉ ቴስቲንግ አርጊውመንት ማለት ነው አንድ አርጊውመንት is right is acceptable is morally right or wrong ብለን ጀጅ የምናደርግበት መንገድ ሶስት መንገዶች አሉ አንደኛው ፋክቹዋል አኪዩሬሲ ሁለተኛው ኮንሲስተንሲ ሶስተኛው ጉድዊል ማለት ነው ፋክቹዋል አኪዩሬሲ ላይ ኮንተንቱ ማለት ነው የራሱ ይዘቱ ምንድነው አንድ ነገር ምሳሌ ሰዎች ሚስተር ኤክስ የተቸገሩ ሰዎችን ይረዳል ብሎ አንድ ሰው አርጊውመንት ቢነግርህ ይሄ መርዳት ነው ትክክል ነው ብለን ከማለት በፊት ፋክቱ ማለት ነው እውነት ይረዳል ወይ እንዴት ነው የሚረዳው ብለን መወሰን አለብን ምሳሌ የሆኑ ድርጅቶች ለዚህ ድርጅት ይሄን ያክል ድጋፍ በየወሩ ይመድባል ቢባል ይሄ ጥሩ ነገር ነው ብለን ከመወሰናችን በፊት ግን ምን ያክሉ ነው ለዚህ ድርጅት ለዚህ የተቸገሩ ሰዎች ምን ያክሉ ነው የሚያደርሰው ወይም ግማሹ ለራሱ ነው የሚወስደው ብለን ፋክቹዋሊ ኮንተንቱን ይዘቱን እንዳለ መመርመር አለብን ማለት ነው ይህ አርጊውመንታችን ልክ መሆኑን አለመሆኑን ቴስት ከምናደርግበት መንገድ ነው እነ ዴቪድ ሂውሜ 11 እስከ 1776 ምን ይላል argue that we should not drive an ought from an is ማለት ነው ይህ oughትን isn't ought ላይ ድራይቭ ማድረግ የለም ምክንያቱም ምሳሌ አከሌ ሌባ ነው ከሚለው ስለዚህ አንተም ከዛ ነገር ተነስተ እሱ ሌባ ሊሆን ይችላል ብለህ መወሰን የለብህም ምክንያቱም ፋክቱ ማለት ነው እንደወረደ ሳይሆን ፋክቱ መቀበል አለብህ ማለት ነው ከሚለው ይሆናል ብለህ መወሰን የለብህም this means that we cannot say that something is wrong or right simply based on how things are ነገርየው ምንድነው ከሚለው ስለዚህ አንተ ተነስተህ ያ ነገር እንደሰማው right or wrong ብለን ጅጅ ማድረግ የለብንም ማለት ነው the accuracy of the factual content of a discussion is very important ማለት ፋክቱን መመርመር ያስፈልጋል ማለት ነው ስለዚህ ይሄን ፋክት ከመረመር ነው ያ ምንሰራው አርጊውመንት ሞራሊ ትክክል ሊሆን ይችላል ኢቲካሊ አክሴፕቴብል ሊሆን ይችላል ማለት ነው ምንሰራው ነገር is right ወይም ደግሞ wrong ብለን ለመወሰን ያስችለናል ፋክቱ ከመረመር ነው ማለት ነው ሁለተኛው ቴስት መናረግበት መንገድ ኮንሲስተንሲ ማለት ነው ጽኑነት ማለት ነው ያ ነገር አሁን ከ5 ደቂቃ በኋላ ከ6 ደቂቃ በኋላ ወይም ደግሞ ከትንሽ ጊዜ በኋላ የሚቀየር ነገር መሆን የለበትም is consistent ጽኑ የሆነ መሆን አለበት ማለት ነው argument needs to be consistent ጽኑ መሆን አለበት ያ ጀጅ የምናደርገው ነገር ማለት ነው ሶስተኛው ጉድዊል exclusively ምሳሌያዊ የሆነ መሆን አለበት ማለት ነው this one is the most difficult criteria to quantify ነው ለመባል ትንሽ difficult ሊሆን ይችላል but still argument may be factually correct and consistent ሁለቱም ሩል ካሟሉ ልክ ነው plus ጽኑ ነው they also need to exemplify goodwill ማለት ነው ምሳሌያዊ መሆን አለበት ማለት ነው ምሳሌያዊ መሆን ወይም ደግሞ ጥሩ ፖዚቲቭ የሆነ ሴንስ ያለው መሆን አለበት ይላል ግን ብዙም ኳንቲፋይ ሊደረግ ይሄ ትንሽ የሚያስቸግር ፓርት ነው ማለት ነው this involves resorting to our intuition and emotions which are notoriously difficult to integrate with rigorous theoretical debate ማለት ነው ያ ነገር ከኢሞሽን አንፃር ከኢንቱይሽን ከጥንት ካለ ሐሳባችን ይዘን ከያዝነው አንፃር ፋክቹዋሉን እንዲሁም ኮንሰፕቱ ከተረጋገጠ በኋላ ኢንቴግሬት እንዴት ከቲዮሪው ጋር እንዴት ኢንቴግሬት እናርግበት መንገድ ማለት ነው አይዘ ፖዚቲቭ ሴንስ የሚፈጥር ነገር እንዲሆንልን ጉድዊል እንደ አንድ ቴስቲንግ እንጠቀመዋለን ግን ኳንቲፋይ ለማድረግ ኦልሞስት ዲፊከልት የሆነ ነው ማለት ነው ሌላኛው ፌርነስ ኤንድ ጀስቲስ አፕሮች ነው የፌርነስ ማለት ባጭሩ እንደ ኢኩዊቲ ብለን የምንጠራው ነገር ማለት ነው ሰዎችን ሰው ስለሆኑ እኩል ጀጅ ማድረግ ሳይሆን ትንሹ እንደ ትንሽ ሊታይ ይገባዋል ትልቁ እንደ ትልቅ ሊታይ ይገባዋል ሚለው ነገር እንደ መርስ እናመጣው ምሳሌ እርዳታ ላይ ሀብታም የሆነው
እና ድሃ የሆነው እኩል ማግኘት የለባቸውም። ድሃ የሆነው እንዲሁም እንደ ድህነቱ ከፍ ያለ ነገር ማግኘት አለበት። ሀብታም የሆነው ደግሞ ኦልሞስት ሰዎችን ባላንስ ማድረግ ማለት ነው። ምሳሌ አፌርማቲቭ አክሽን ላይ ለሴቶች የተወሰነ ነገር ይጨምራል። ምክንያቱም ከዚህ በፊት ካለው ኦፕሬሽን አንፃር ማለት ነው። ከወንዶች እኩል ናቸው፣ ሁለቱም ሰው ናቸው። ግን አፈርማቲቭ የሆነ የተጎዱትን ከፍ ማድረግ ማለት ከነሱ እኩል እንዲሆኑ ከፍ ማድረግ ተጨማሪ ነገር በመስጠት ማለት ነው። ይሄ ኦልሞስት ወደ ፌርነስ እና ጀስቲስ አፕሮች ያስኬደናል ማለት ነው። The fairness or justice approach to ethics has its root in the teaching of the ancient Greek philosopher Aristotle. Almost focus የሚያደርገው አሪስቶትል ላይ ነው የሚላል equal should be treated equally and unequal should be unequally ማለት ነው። እኩል የሆኑት በእኩል ሊታዩ፣ እኩል ያልሆኑት ደግሞ unequally እንዲሁም በደረጃቸው ሊታይ ማለት ነው። ኦልሞስት እዚህ ጋር የሆነ ምሳሌ ጊፍት ነገር ወይም ደግሞ እርዳታ ነገር ቢመጣ ያ እርዳታ እኩል የሆኑት እኩል በወር 3,000 የሚያገኙት ሁለቱም እኩል ማከፋፈል ማለት ነው። በወር 1,000 የሚያገኝና በወር 3,000 የሚያገኝ ሁለቱም ኦፖዚትሊ ማለት ነው። 1,000 የሚያገኘው እንዲሁም ተጨማሪ ዳጎስ ያለ ከፍ ተደርጎለት ማለት ነው። ይህ ፌርነስ ኦልሞስት የሚያጠነጥነው ይሄ ነው። ሞራል ራይት መሆንና ራይት ኢት ሞራል ኢንቱዊሽን የሞራል ሐሳባችንን ኦልሞስት የሚያድስልን ነገር ነው ማለት ነው ይሄ ነገር። The basic moral question in this approach is how fair is an action? ምን ያህል ፍትሃዊ ነው ማለት ነው። Does it treat everyone in the same way or does it show favoritism and discrimination? አድሏዊነት አለበት፣ ፋቮሪቲዝም አለበት or it is equally act ተደርጎላቸዋል የሚለው ነገር ፎከስ ያደርጋል ማለት ነው። This says that treat people the same unless they are morally relevant difference between them. ሰዎችን በእኩል ያቸው ይላል። If not they are morally relevant difference between them. relevance የሆነ ሞራል እስከሌለ ድረስ ሰዎችን ኢኳሊቲ ትሪት ማድረግ ማለት ነው። አሪስቶትል እንዳለው ኢኳሊቲ ትሪት ኢኳል አንኢኳል የሆነ ደግሞ ይሁን በተቃራኒው ትሪት አድርጉን ማድረግ እንዳለብን አድቫይስ ያደርግበት የአሪስቶትል ሩል ኦልሞስት ፌርነስ ኤንድ ጀስቲስ አፕሮች ውስጥ ይካተታል ማለት ነው። ዘ ኮመን ጉድ አፕሮች ማለት ነው። ቀጣዩ ኮመን ጉድ አፕሮች ከሐሳቡ እንደምንረዳው ከወርዱ እንደምንረዳው ለጋራ ጥቅም በጋራ ማለት ነው። This approach suggests that the interlocking relationships of society are the base of ethical reasoning and that respect and compassion for all others, especially the vulnerable, are a requirement of such reasoning ማለት ነው። ስለዚህ እዚህ ጋር ያው ሶሳይቲው ምሳሌ ኢንተርሪሌት የሆነ ሶሳይቲ ነው ፎር ለኮመን ጉድ የሚኖር ሶሳይቲ ቢሆን ስለዚህ ሪዝናችንም ሪዝን ስናደርግ ቫሊድ የሆነ ሪዝን ለመፍጠር ሪዝን ስናደርግ ኦልሞስት ይሄ ነገር ግምት ባስገባ መልኩ መሆን አለበት ማለት ነው። ሪስፔክት ኤንድ ኮምፓሽን ፎር ኦል አዘርስ ለሁሉም ማለት ነው። ፎር ኮመን ማለት ነው የሁሉም ስሜት መረዳት ማክበር ማለት ነው። the vulnerable are requirement of such reasoning ስለዚህ ሁሉም እንደ ኮመን ጀነራላይዝ ማለት ሁሉም የሁሉም ሀሳብ ተረድተን ሪዝን የምናደርግበት መንገድ is common good approach ማለት ነው። This approach also calls attention to the common conditions that are important to the welfare of everyone ማለት ነው። የሁሉም ሰው ደህንነት ማለት ነው። የሁሉም ሰው ዌልነስ ማለት ነው። የሁሉም ሰው ኮመን የሆነ ጥቅም ማለት ነው። የጋራ ጥቅም ለማስገኘት አቴምፕት የምናደርግበት መንገድ ነው ማለት ነው። This may be a system of laws, effective policy and fair department ማለት ነው። እዚህ ህግ ይኖራል፣ ውጤታማ የሆነ ፖሊሲ ይኖራል፣ ፌር የሆነ ደግሞ ክፍፍል ይኖራል ማለት ነው። ሄልዝ ኬር ኤንድ ፐብሊክ ኤዱኬሽን ሁሉም ነገር ላይ ፌር ማከፋፈል ማለት ኢቭን ፐብሊክ ኤዱኬሽን ኤሪያ ላይ ኮመን አፕሮች የጋራ በተለይ የጋራ በሆኑ ነገሮች ማለት ነው። ፖሊሲም ኢፌክቲቭ የሆነ ሎው ራሱ ህጉ ደግሞ ሲስተማቲክ የሆነ እንዲሁም ሄልዝ ኬሩም ፐብሊክ ኤዱኬሽናል ኤሪያዎችም ፐብሊክ ኤዱኬሽን ኤሪያዎችም እንደዛው ነገር ላይ ኮመን አፕሮች የጋራም በሆኑ ነገሮች ላይ ሞር ፎከስ ማድረግ ያስፈልጋል ማለት ነው። ለዛሬው በዚህ ላይ እናብቃለን። እናንተም ቪዲዮውን ከተመቻችሁ ላይክ እንዲሁም ለጓደኞቻችሁም ሼር አድርጉላቸው። ሌሎችም ተከታታይ የምንለቃቸው ቪዲዮዎችን በተከታታይ እንዲደርሳችሁ ሰብስክራይብ ምትለዋን እንዳትረሱ። never forget the subscription. Thank you for watching this video. Thank you.